ትበላችሁ? ምሳ ጥሩ ነበር። እኔም በልቻለሁ። ላመሰግናችሁ ነው በእርግጥ የቆምኩት። ምክንያቱም እንደዚህ ነው ውሳኔ ስሰጥ ዝም ብሎ ከሩጫ እንዳልሆነ ኃላፊነትም እንዳለብን ኃላፊነት የጎደለውም እንዳልሆነ ሁላችሁ እንድትረዱ እንፈልጋለን። ምክንያቱም ማንኛውም ሰው ኢንቨስትመንትም ይሁን የመንግስት ተቋማት የዲፕሎማቲክ ተቋማት ይሄንን መሬት ሲወስዱ ይሰራሉ ተብለው ታምኑበት ነው። እስካልሰሩ ድረስ ደግሞ አልሰሩም ነው። ሌላ ምንም አማርኛ የለውም። ማንም ይሁን ማን ማለት ነው። በዚህ ምክንያት ምንም አይነት የሀገር ገጽታ የሚበላሽ ነገር የለም። ይበላሻል ብዬ አላምንም። የመንግስት ተቋማትም በዚህ ደረጃ ካልሰሩ መንግስት መሆናቸው እንደው ቢቀርባቸው ይሻላል። ምክንያቱም 14 15 ዓመት አጥረው የሀገር ሀብት የህዝብ ሀብት ከሚያስቀምጡ እንደው መንግስት አይደለንም ብሎ ራሳቸው ቢያውጁ ነው ይሻለው። አንዱ ጥልቅ መሬት የያዘው የመከላከያ ተቋም ነው። ሁላችንም የሚኮራበት ተቋም ነው። የኛ ወንድሞች ያሉበት ተቋም ነው። ግን ደግሞ መሬት እንዲይዝ አንፈቅድም ማለት ነው። ሁለተኛ ትልቅ የያዘው ቴሌኮሙኒኬሽን ኮርፖሬሽን ነው። ትልቅ ተቋም ነው። የሀገር ደግሞ በዛው ልክ ትልቅ መሬት ይዘዋል። እንዲይዝ አንፈቅድም። ለዚህ ነው ከመንግስት የጀመር ነው ማለት ነው። ሌሎችም በዛው ልክ አንድ ነገር ሊነግራችሁና ብዙ ማውራት ስላልፈለግኩ ነው። ስለ ሞራል፣ ሞራል በጣም ያስፈልጋል ለሰው ልጅ። የሞራል ልዕልና ያለው ሰውና ያሌለው ሰው ምናልባት ሊኖረው ይችላል፣ ግን በዛው ልክ ያልተገነዘበው ሰው እኩል የመወሰን ጉልበትና አቅም አይኖረውም። ባለፈው ጊዜ ከዳኒና ከነብዩ ጋር ይሄንን ጉብኝት እናደርጋለን ብለን ሰዎችን የተወሰኑ ሰዎችን ስንጋብዝ አንዳንድ ሰው እኔ እንደዚህ አይነት ቦታ ሂጅ አላይም፣ ምክንያቱም እንትና ባለውለታዬ ነው እንደዚህ አይነት ነገር ሆኗል አይነት። እውነት ነው፣ የሁላችንም ባለውለታዎች ናቸው ይሄንን መሬት የወሰዱት። እንደዛም ሆኖ ግን ያላለማ ሰው ባለውለታ ሊሆን ይችላል ብዬ አላምንም። ስለዚህ የሞራል ልዕልና ያስፈልጋል። ብዙ ነገር ላይ ብዙ ነገር ብላችኋል። ባለፈው ጊዜ ኮይፎቼ ኔሚንጉ ኤግዛክትሊ ባልጠራም በሚገባ የሃውስ ፕሮጀክት የቤቶች ልማት ፕሮጀክት ልናሄድንና አንዳንድ ሰው እውነቱን ለመናገር በጣም የሚያም ፕሮጀክት ነው፣ ግዙፍ ፕሮጀክት ነው። 900 ሄክታር ላይ ያረፈ ፕሮጀክቱን አርሶ አደሮች ከዛ ወደዛ ተፈናቅሎ ሌላ ሰው ከዚህ መሀል ወደዛ ሄዷል። አሁን ይህንን ስለ አርሶ አደር ስትናገር አንዳንድ ሰው አይገባውም። የተፈናቀለው አርሶ አደር ግን ይገባዋል። ልክ ዳንያውን ስናገር የነበረው ማለት ነው። ሁለተኛ ከመሀል ከተማ ደግሞ ተፈናቅሎ እዛ ሂደው ውሃ፣ ማብራት፣ መንገድ በትክክል ሳያገኝ እዛ ያለው ነዋሪም ያለቅሳል፣ ሁለቱም ያለቅሳል፣ አርሶ አደሩም ያለቅሳል፣ ከዚህ ተፈናቅሎ ወደዛ ሄደ የከተማ ነዋሪም ያለቅሳል። በዚህ ነገር ላይ ከህግም በላይ ከአሰራርም በላይ ሞራል ለሰው ልጅ በጣም ያስፈልጋል። ስለዚህ ኃላፊነቱን ስንረከብ አንዱ እንወስናለን ብለን የገባንበት ሪስኪ እንዳለው እናውቃለን። ብዙ ኢንትረስት እንዳለበትም እናውቃለን። ብዙ ፕሬዠር እንዳለም እናውቃለን። ወደቨር ዘ ኬዝ ግን ይሄ የሞራል ጉዳይ ነው። እንደዚህ ነገር ትልቅ ኃላፊነት ውስብስብ የሆነውን ነገር ሶስት አራት አይተን ስንወስን ህጉ ያስፈልጋል፣ አሰራር ያስፈልጋል፣ ተጠያቂነት ያስፈልጋል አምናለሁ። ከምንም በላይ ግን ሞራል ያስፈልጋል። ይህን ለመወሰን ለመወሰን ብቻ ሳይሆን ወደ ቀጣይ ልማት ለማዞር ሞራል ያስፈልጋል። ምክንያቱም ከተማ በሞራል ካልተገነባ ብዙ ነገር ይበላሻል። አሁን እየተበላሸ ባለው መልክና አስተዳደሩ ኃላፊነቱን ስረከብ በሙሉ ሞራል ነው የገባንበት። የህግ አሰራሩ ለዚህ የተጠያቂነቱ ብዙ ነገሮች አሉ እኛ የምናውቃቸው። ግን አሁን በግልጽ መረዳት ያለብን እናንተም ያያችሁት ለጎረቤትም መናገር ያለባችሁ አዲስ አበባ ከተማ ላይ whoever come to the power የፖለቲካ ቁማሩን ትተን ማለት ነው። የት ተወለደ የት ኖረ የት መጣ ማለት የፖለቲካ ቁማሩ ትተን ሪሊ ከተማን ለማስተዳደር ሞራል ያስፈልጋል። 4 ሚሊዮን ካሬ ሜትር ስኩዌር ስንወስን የመጀመሪያው ምዕራፍ ላይ ገና 3 ምዕራፍ ይቀራል። ካቢኔው ይሄንን ሲወስን በሙሉ ሞራል ነው። ህጉን አይደለም ያየው፣ ህጉን በሚገባ የህግ ሰዎች አይቶታል። 3-4 የህግ ክፍተት የለውም፣ የአሰራር ክፍተት የለውም። የትኛውም የሀገር ገጽታ አያበላሽም። የባለ ውለታ የሚባለው ነገርም ኮንሲደር አድርገናል። ከምንም በላይ ግን እኛ ለህሊናችን ነው የተገዘ ነው፣ ሞራል ያስፈልጋል። ቀጣይም ደግሞ የምናለመው ወደ ልማት የሚዞረው ይሄ መሬት በሞራል የታገዘ ካልሆነ እንደገና እንሳሳትልን ማለት ነው።
ስለዚህ እንደነሳሳት ሞራላችን እንዳናጣ እንዲታዩ የተፈለጉ ምክንያት ይሄኛው ነው ማለት ነውና ከኛ ጋር ስላያችሁ ከኛ ጋር ህመሙንም ሼር ስላረጋችሁ ቀጣይም እንደዚህ ነገሮች ላይ ለሚዲያ ክፍት እናረጋለን። ለምን እንደዛ ምናረጋው ጧት አሁን እንዳያችሁት 17 አመት ታጥሮ የቆየ መረጃ ዛሬ ዶዘርና ማሽን ይዞ የሚገባ ሰው ሞራል የለው ሞራል የለው እንደዚህ ያነሳው ሞራል እንዳለለው ደሙ በመጀመሪያ እናገራለን። ሁለተኛ የህግ የበላይነትን ደሙ እናስከብራለን። እዚህ ነው ሞራል ከሁሉም ነገር መቅደሙ አስፈላጊነት አለው። ካለን ደሙ ህግ አለ። ስለዚህ የፌደራል መንግስት ይሄንን ለት ተቀን ከኛ ጋር ይሰራል። ስለዚህ የፌደራል መንግስት ኢንትረስቱ የሀገር ሀብት የህዝብ ሀብት ወደ ልማት እንዲዞር ነው እንጂ በማንኛውም ግለሰብ ወይም ተቋም ታጥሮ 20 30 አመት እንዲቆይ አይደለም። የትኛውም የክልል መንግስት እንደዚህ አይነት ኢንትረስት እንደሌለው ላረጋግጥላችሁ ወዳለሁ። የኛ አመራር የኛ ኃላፊነት እናንተን ማገልገል ነው። ከኛ ጋር ከሆናችሁ አንድ ላይ በጀምበር ነው ልክ ስንሄድ አሁን ሌሎች ብዙ ጥያቄዎች አሉ። እናንተ ብቻ ለምስራት ተዘጋጁ። አንዳንድ ነገር ምን ያስፈልጋል መሰላችሁ? በመነጋገር ብቻ የሚያልቁ ብዙ ነገሮች አሉ። ህግ ስርዓት ሆኖ እንዳለ ማለት ነው። እና ይሄንን ዛሬ ጻሃውንም ይችላችሁ ያው ስድብም ካለ ስድቡን ይችላችሁ ስለያያችሁ እግዚአብሔር ይስጥልን። እንደ ከተማ አስተዳደር በጣም እናመሰግናለን። በጣም እናመሰግናለን። እንግዲህ የዛሬው መርሃ ግብራችን ይሄን ይመስላል። ሌላ ጊዜ ደግሞ ያው ምዕራፎቹ ሲከታተሉ እንገናኛለን። እግዚአብሔር ይስጥልን። እንግዲህ እኔ ብዙም የሩጫ ፍጥነት ነው እንጂ ንግግር ፍጥነት እንኳን የለኝም። ዛሬ ተደረገ በኔ ሐሳብ ጥሩ ነው ብዬ ነው የምወስደው። እንደ ተባለው ብዙ እናቶች ያረጁ ሰዎች ቤታቸው ለቆ ሄዶ ምንም ሳይሰራላቸው ባዶ መሬት ይሄን አይል መቀመጥ ያሳዝናል። ወይ ደግሞ ተሰርቶ ለሌላ ስራ አጥለው ነው ወጣቶች ስራ እድል አልተከፈተ። ዛሬ ደግሞ ቀኑ ደርሶ ይሄ ተወስዶ ለባለ ሀብት ሌላ ሰው ደግሞ ኢንቨስት ያደርግ ብሎ ታስቧል። ከታስበ አሁንም ወስዶ ብዙ ረጅም አመት እንዳስቀምጡ እኔም ብሆን ማንንም ሆን የተወሰነ ቀን ገደብ በኋላ ወደ ኢንቨስት ገብቶ እንድናሳይ እንዳያሳዩ ህዝቡ ምሉ መልእክት ነው ማስተላልፈው። ከዚህ በላይ ምንም ነገር የለም። እሺ እሺ። ብዙዎቻችሁ ምናልባት ልብ አላላችሁትም እንጂ የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚደንት አብሮን ነበረ ዶክተር ማቴዎስ። ወደዚህ እስቲ ብቅ በል። ልጅ ስለሆነ ዩኒቨርሲቲ ፕሬዚደንት አይመስልም መሰለኝ። ያልተዘጋጀሁት ንግግር ስለሆነ የመሰለኝ ነው የምናገረው ማለት ነው። ያው ዛሬ እንደ ሌሎቹ ምንም ዞሪያ ይቻለሁ ብዙ ቦታዎች ነው ያሉት። እንግዲህ ከከተማው የከተማው አስተዳደር የውሉን ዲው ፕሮሰስ ጨርሶ ውሳኔ ወስኖ ከሆነ ያው ውሳኔያቸውን ማክበር ነው። ኬዞቹ ግን አንድ በአንድ ኬዝ ባይ ኬዝ ታይቶ ምናልባት አንዳንድ ውሳኔዎች ሌላ ችግር ሊያመጡ ስለሚችሉ እሱን ትክክለኛ ውሳኔ ወስኖን ቼክ ማድረግ ያስፈልጋል። ግን እኔ አዲስ አበባን የማያት አዲስ አበባ ከተማ ድሮ የደሃ ከተማ ነው የሚባለው። ደሃውም ደስ ብሎ የሚኖርበት ሀብታሙም ደስ ብሎ የሚኖርበት የኑሮ ችግር የሌለበት የኑሮ ሪካሽ የሆነበት ከተማ ነው። አሁን ግን ምናልባት የሚታኝ የፕሮፑር ፖሊሲ ችግር ያለ ይመስለኛል። ምክንያቱም ገንዘብ ያለው ሀብት ያለው ተጫርቶም በሊዝም በሆነ መልኩ ሪሶርስ አክሰስ ማድረግ ይችላል አኳየር ማድረግ ይችላል። ደሃ ግን ያው የመንግስት በፖሊሲ ማይቀፍ ተደግፎ የሀብት አክሰስ ማግኘት አለበት። የአዲስ አበባ ኮንስትራክሽን በነግምት ያው ለሚቀጥለው አንድ ትውልድ ለ30 አመት ሊቀጥል ይችላል የሚል እምነት አለኝ። አንዳንዶቹ ቶሎ ጨርሳሉ፣ አንዳንዶቹ ዘገያሉ፣ አንዳንዶቹ ደግሞ እንደዚሁ አጥሮ ያስቀምጣሉ፣ 10 አመትም ያስቀምጣሉ። ያው 10 አመት በላይ በነ እምነት ያው በቃ ተብሎ መሰረዙ ተገቢ መስለኛል። ግን ከእያንዳንዱ አሁን ዛሬ ያየ ነው ብዙ ባዶ ቦታዎች አይዲል ሪሶርስ ናቸው እንደ ችግር ነው። ግን አስተዳደሩ ሁልጊዜ ችግርን ወደ እድል መቀየር አለበት ነው። እያንዳንዱ ባዶ ቦታ ላይ
እዚህ ጋ 50,000 አባወራ ቢመጣ 20,000 10,000 ያልኩ ነበር በየቦታው የሚቆጥሩና ይሄኛውን አይድል የሆነ ባዶ ቦታ ወደ ሊማት ቀይሮ የአዲስ አበባ ነዋሪ በብዛት የሚኖርበት ብዙ ቤት ከተገነባ ደግሞ የቤት ዋጋ የሚቀንስበት በተለይ ደሃውና ሚድል ክላስ የሚባለው የኢትዮጵያ ውስጥ ሚድል ክላስ አለ ወይ ደሃ ነው ወይ ሀብታም ነው እንደው ሚድል ክላስ 2005 ላይ መፈጠር ከሆነ ሚድል ክላሱም ደሃውም ቤት ኖሮት ደስ ብሎ የሚኖርበት ከተማ እንደሆነ እንደሚያርጉ ተስፋ አድርጋለሁ አመሰግናለሁ እሺ አሁን ወደ ናንጂ እንዴ አይደለም እንዴ ናና ይቅርታ እኔ ፍርሃቴን ለመግለጽ ነው ለምን ስንዞር ነው ያልነው ስናይ ነው ያልነው በጣም ጥሩ ነገሮች ለህሊናችን ይዘን ወደ መድረክ ወተናል ጥሩ ነው ሆኖም ግን አሁን የሚያስፈሩ ነገሮች አሉ ለምን በፊት የበፊቱ አሰራር በጣም ህዝቡን ያማረረበት ዋና ምክንያቱ ጠያቂና ተጠያቂ ስለሌለ ነው ጠያቂ ማን ነው ተጠያቂ ማን ነው የሚለው በጣም አስቸግሮን እዚህ ደርሰናል አሁን ደግሞ ጠያቂና ተጠያቂ መኖር አለበት ለምንድነው አሁን የመጀመሪያውን የፒያሳውን ሄደን በመናይበት ጊዜ ልክ አሁን ስራ ጀምረናል ሰራተኞቻችንም ገብተዋል እኛም ማቴሪያሉን አቀርበናል እየሰራን ነው ለምንድነው ምትረብሹን የሚል አይነት ስሜት አይተናል እዛ ምክንያቱም ባለቤቶች የተባሉት ስመጥቀስ አልፈልግም ትላልቅ ሰዎች ቆመው እያሰራን ነው አይነት ስሜት አይተናል ያንን ልጎበኝ ነው ይሄን ያ ማለት ምንድነው ነገ ዲያሎግ አለው ነገ የሆነ ክስ አለው ሌላም ነገሮች አሉ አንድ መስተዳደር አላመነበትም ህጎች ደንቦች ስርዓቶችን አልተከተለም ብሎ ካመነ በቃ በሩን መዝጋት አለበት ያንን አካባቢ አሳጥሮ በቁጥጥር ስር መዋል አለበት ነገ የሚመጣው ኢንቨስትመንት ኢንቨስተር ሊሰራ ሲፈልግ ምንም አይነት ነገር ሊገጥመው መቻል የለበትም ይሄም ከታዘብኩት አንድ ነገር ስለሆነ ይቅርታ በዚያ አደባባይ ለመግለጽ ነው ሌላውን ሁሉም ሰው ተመልክቶ ገልጿል ጥሩ ነገር ነው ያየነው በዚሁ ይቀጥል ጠያቂና ተጠያቂ ግን መኖር አለበት ወደፊትም ይኖራል ጥሩ ጊዜ ያሳልፈናል የተባረከ ጊዜ ያሳልፈናል ቴንክ ዩ እሺ